አዲስ 1879 ይህ የአዲስ 1879 የታሪክ ማስታወሻ ነው። በሀገራችን የሚገኙ ብሔር ብሔረሰቦች የራሳቸው የሆነ ውብ ባህል አላቸው። ካላቸው ውብ ባህሎች ደግሞ የጋብቻ ስርዓታቸው በእጅጉ የሚገርም መሆኑ ይህንን ታሪካቸውን ዛሬ እንመለከተዋለን። በቅድሚያ የጋብቻ ስርዓት በማረቆ ብሔረሰብ ምን እንደሚመስል እንመለከታለን። የማረቆ ብሔረሰብ የራሱ የሆኑ የተለያዩ ባህላዊ መገለጫዎች አሉት። ከነዚህ መካከል አንዱ ጋብቻ ነው። በብሔረሰቡ ነባር የጋብቻ አፈጻጸም ሴቶች ከ15 እስከ 17 ወንዶች ከ16 እስከ 20 ዓመት ባለው የእድሜ ክልል ጋብቻን ይፈጽማሉ። በብሔረሰቡ ያሉ የጋብቻ አይነቶች ጣዋጃ ወይም በቤተሰብ ስምምነት የሚፈጸም ጋብቻ፣ ኢሉሉሚ ወይም ድንገተኛ ጋብቻ፣ እንዲሁም ሾኮካኖቾ የሚባለው አግቢው ጓደኞቹን በመሰብሰብ ልጅቷ መኖሪያ ቤት ገብቶ በመቀመጥ እና በማስገደድ የሚፈጸም ነው። ጉስኖ ወይም ጠለፋ ሌላኛው የጋብቻ አይነት ሲሆን ሄሪማ የሚባለው ደግሞ በማባበል የሚፈጸም የጋብቻ አይነት ነው። ይህ የጋብቻ አይነት የልጁ ወገኖች ወይም ሌሎች ሶስተኛ ወገኖች ለሙሽራዋ ስለ አግቢው ጥሩ ጥሩውን በመንገር ካሳመኑ በኋላ የሚፈጸም ነው። አጋባዲማ ወይም ወዶ ገባ ሙሽራዋ በራሷ ተነሳሽነት ለባልነት ወደ መረጠችው ልጅ ቤት በመሄድ ልጃችሁን ወድጄዋለሁ ብላ በቤቱ ምሰሶ ላይ ትጠመጠማለች። የልጁ ወላጆችም አውርደው እርሷንም በክብር ተቀብለው ጋብቻው ይፈጸማል። ሚኢን በቶማ ወይም የምትክ ጋብቻ በትዳር ሕይወቱ ጥሩ የነበረ ባል የትዳር አጋሩ ከመቶችበት የሟች እህት እንባውን ትጠርግለት ልጆቹንም ተሳድግለት ተብሎ በምትክ ትሰጠውና ጋብቻውን ይፈጽማል። ለጎቴ ወይም የውርስ ጋብቻ ባል ሲሞት ሚስቱ የሐዘን ጊዜዋን ስትጨርስ የመጨረሻው ታናሽ ወንድም ልጆቹን ያሳድግለት ተብሎ የወንድሙን ሚስት እንዲውርስ ተደርጎ የሚፈጸም ጋብቻ ነው። የደቡብ ብሔር ብሔረሰቦችና ሕዝቦች ድርሳን እንደሚያስረዳው ከላይ ከተዘረዘሩት የጋብቻ አይነቶች ጣዋጃ ወይም በቤተሰብ ስምምነት የሚፈጸሙ የጋብቻ አይነት አፈጻጸሙ ከባህላዊ እምነት ጋር የተያዘ ነው። መጀመሪያ ሙሽራው ያሰባትን ሴት ሊያጫት መፈለጉን በጓደኞቹ አማካኝነት ለቤተሰቦቹ ይገልጻል። አዎንታዊ ምላሽ ካገኘ ከጓደኞቹ ጋር በመሆን የማጨቱን ስራ ይጀምራል። ጓደኞቹ በማለዳ ወደ ልጅቷ ቤተሰብ ቤት በመሄድ ጦራቸውን በራፍ ላይ አቁመው ወደ ቤት ይገቡና ሰላምታ ሳይሰጡ ለተወሰነ ደቂቃ ከተቀመጡ በኋላ ወጥተው ይሄዳሉ። ይህ ድርጊት ለሶስት ተከታታይ ቀናት ይቀጥላል። ነገር ግን አርብና ረቡዕ በብሔረሰቡ ደረቅ ቀናታቸው ተብሎ ስለሚታሰብ በእነዚህ ቀናት ወደ ልጅቷ ቤተሰቦች ቤት ማንም አይደርስም። ለማጨት በሚሄዱበት የመጀመሪያ ዕለት የሚያጋጥማቸውን ገዶችን በአትኩሮት ያስተውላሉ። ጣራኢሌ የተባለች ወፍ ከአጮች በስተግራ እየጮች ከሄደች እንስራ ሙሉ ውሃ የተሸከመች ሴት ካጋጠማቸው አቦል ቡና ሲጠጣ፣ ወተት ሲታለብ ወይም ሲናጥ፣ የጋጣ አዛባ ሲወጣ፣ አጭዎች ወደ ልጅቷ ቤት ከደረሱ ሙሽሮች ገዳቸው ገጥሟል፣ መልካም ትዳርም ይገጥማቸዋል ተብሎ ይታመናል። ነገር ግን ይቺው ገድ አመላካች ወፍ ጣራኢሌ ከአጭዎች በስተቀኝ ከጭዎች የአጭዎችን የቀኝ እግር እንቅፋት ከመታው፣ አጭዎች በጉዟቸው ባዶን ስራ የያዘ ሴት እና በመጥፎ ስም የሚጠራ ሰዎች ካጋጠሟቸውና ለመታጨት የተመረጠችው ሴት ቤት ስትጠርግና አመድ ስታወጣ አጭዎቹ ከደረሱ ወፍ ስላልሰጠን ገዳቸው ጥሩ አይሆንም ተብሎ ስለሚታመን የማጨቱ ሂደት ይቋረጣል። አጭዎቹ በማጨቱ ሂደት ከተሳካላቸው ወፍ ከቀናቸው ልጃችሁ ልንሆን ወላጆችን ልትሆኑ መጥተናልና እኛ ባስተዋል ነው እናንተም ባረጋገጣችሁት መሰረት ወፍ ሰጥቶናልና ልጃችሁን ስጡን በማለት የልጁ አባት ወይም ተወካይ ሆኖ ልጅቷን የሚያቂ ሰው የልጅቷን እናት ይጠይቃል። የልጅቷ እናትም ለተወሰኑ ቀናት ከልጅቷ አባት ጋር ተመካክራ አዎንታዊ ምላሽ ሰጠች። ለማጨት የመጣው ሰው ከተቀመጠበት ተነስቶ ትከሻዋን ይስማታል። ቀጥሎ የሚጠበቀው የልጅቷ አባት ፈቃድ ስለሆነ ሌሎች ቤተዘመዶችና ጎረቤቶችን ጨምሮ ከደጃቸው ባለው ዛፍ ጥላ ስር ተቀምጠው ቀደም ሲል ከታዩት ገዶች መካከል በጥቂቶቹ ክትትል ተደርጎ ከተሳካ የእናት መልካም ፈቃድ ላረፈበት ጋብቻ አባት አሉታዊ ምላሽ ስለማይሰጥ የጋራ ስምምነቱ ይጸድቃል። የአባት አዎንታዊ ፈቃድ ከተሰማ በኋላ አጮች የአባትን ትከሻ ይስሙና
ይጠይቁና ቀጣዩን የጋብቻ ጥያቄዎችን ደግሞ ለልጅቷ አጎት ያቀርባሉ። አጎትየው የጋብቻ ጥያቄውን ለክብሩ ሲባል ወደሱ መላኩን ስለሚረዳ እናት አባቷና ወፍ ከሰጠቻቸው እኔም በጋብቻው ተስማምቻለሁ ማለት ይስማማል። በመጨረሻም የአጎትየውን በጋብቻ የመስማማት ምላሽ ለልጅቷ ቤተሰቦች ይነገርና የፍጥምጥም ለማድረግ ቀጠሮ ይያዛል። ድግስ ይደገስና ጥሎሽ ወይፈንና ጊደር ለአባት ይሰጣል። ለአጎት ለእናት ተብሎ እንደግድርሻቸው ይሰጣቸዋል። ጊግየው መሸኛ ተብሎ ከብት፣ ትራስ፣ ቅቤና ሌሎች ቁሳቁስ ለሙሽሪት ይሰጣሉ። ይህ የጋብቻ ስርዓት በማረቆ በሄረሰብ የሚደረግ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879